بطينا منستر يميزة قاجة واسراس منتنياو يينا تيناور بفتحاو يتدراش نتنا ترات يالو يكر ميوالد كتتل باوكتو بماس جمر تينا ما ناتن نرقا قط بميل مرحا ساب بتكرا يتكبر اولوال بمدركو يتغنيو تيتكراي تينا بيروها لا في دكتور امانويل هايلي بتكراي بنبرو طورنت يتينا تقوامات بمودو ما تشو مكنات بركاتا ناتو چنا سانات لكفتن يا چگر تغالتو يغنيا لسلو غلطوال سلنا توش موت رغزنان مكلاكل هل تفلق رغزنان ديهم برغزنان مدرج ميجاب باشوك تطلوتشن من دزيون دياجينو مدرج بسلت أنو باله مياوش ما ولا داجل كلوتن دياجينو مدرج كذام كوليد بحالا كتطل الناتيو الناس عنون دينو راتشو مدرج أبسيتريك فيستولان مكلاكا لين بقولي تاچوك تغريس يا لود كتروش تنش ياسدنا كتالو بتلك تورنات وفيت كنا بروجا سناستيعي كزيو قام بتجمعري إلكتيف سرجريوش ويتينغ ليست بتعم بزوالة pelvic organ prolapse ለምሳሌ በሽዎች የሚቆጠሩ እናቶች አሉ። ከዚሁም ደግሞ በተጨማሪ malnutrition አሁን በቅርቡ ተሰርቶ የወጣው ሪፖርት ላይ smart survey ላይ ካየነው እርጉዝና የሚያጠቡ እናቶች ላይ 61% ሲሆን የማያጠቡና እርጉዝ ያልሆኑ እናቶች በreproductive age group ውስጥ ያሉ ደግሞ 57% ነው። እነዚህ ቁጥሮች በሙሉ እጅግ በጣም አስፈሪዎች ናቸው። የፌደራል ጤና ሚኒስትር ኃላፊ ዶክተር ሊያታደሰ በበኩላቸው በነበረው ጦርነት ምክንያት በትግራይ መጠነ ሰፊ ችግር እንዳለ በመግለጽ በተለይም ህፃናትና እናቶች የዚህ ችግር ሰለባ ሆነዋል ሲሉ ተናግሯል። ሁላችንም እንደምንገነዘበው በሀገራችን በተለይ በተለያዩ ክፍሎች በተከሰቱ ተፈጥሯዊ ሰው ሰራሽ ችግሮች ምክንያት ለእናቶችና ህፃናት የሚሰጡ የጤና አገልግሎቶች ብዙ ፈተና ይገጥማቸውና ብዙ ወደኋላ የተመለሱብን ችግሮች እንዳሉ ይታወቃል። በተለይም ዛሬ በመንገኝበት በትግራይ ክልልም በጦርነቱና በተፈጥሯዊ ችግሮች ምክንያት መጠነ ሰፊ ችግሮች እንዳሉ ሁላችንም እንገነዘባለን። እንግዲህ የጤናማ እናትነት ወር በዚህ አመት ስናከብር በተለይ ባሳለፍናቸው ጥቂት አመታት ውስጥ በነበሩት ግጭቶች ጦርነቶች ውስጥ ብዙ ጤና ተቋማት ከመጎዳት ጀምሮ ብዙ ማህበረሰባችን ለብዙ በረከታ ችግር ተጋልጧል። በእነዚህ ችግሮች ውስጥ ደግሞ በተለይ እናቶችና ህፃናት ቀዳሚ ተጋላጭ እንደሆነ ይታወቃል። በትግራይ ግዚያ አስተዳደር የማህበራዊ ልማት ችግር ካቢኔ ሴክሬታሪያት ኃላፊ ፕሮፌሰር ክንዳያ ገብረህይወት በበኩላቸው በትግራይ ያለው በጤና ዙሪያ ችግር በተረጋጋሚ በባለሙያዎች እየተገለጸ እንደነበር በመግለጽ ከሰላም ስምምነቱ በኋላ መልካም ጅምሮች ቢኖርም አሁንም በጤና ዙሪያ ያልተሰሩና ያልተዳሰሱ ችግሮች መኖራቸውን ገልጿል። እንግዲህ የትግራይ ጤና በሚመለከት በርካታ ጊዜዎች የሆነ አማኔርም ሌሎች የስራ ባልደረቦችም የጤና ትግራይ ጤና ሁኔታ እንዴት እንደሆነ ሲገለጽ ነበር። ይሄ ዝም ብሎ በመግለጽ ብቻ ሳይሆን በአካል መንይታይ በተለይ በጦርነቱ ምክንያት ያጋጠሙ በርካታ ነገሮች እንዳለ ጥሩ ሲባል የነበረው የትግራይ የጤና ሲስተም ለበርካታ አመታት ወደኋላ የተመለሰበት ሁኔታ ነው ያለው። የፕሪቶሪያ ስምምነት ከተደረገ በኋላ በተለይ በጤና ሚኒስቴር በርካታ ስራዎች ተሰርተዋል። እዚህ ያው እንግዲህ ለውጥም ቢኖር ስቲል ብዙ ፈተናዎች አሉ። ብዙ በርካታ በጦርነቱ ምክንያት የተደፈሩ ሴቶች አሉ። ብዙ የጤና ክትትል የሚያስፈልጋቸው በአምቡላንስ ዙሪያ ያው ምንም ሁሉም የተራቆተበት የህክምና ተቋማት አንዳንድ የህክምና አገልግሎት ደግሞ ጭራሽ ምንም ያልጀመርንባቸው ኤሪያዎች አሉ። በተለይ ደግሞ በተለይ ከኤችአይቪ መስፋፋት አንጻር በጣም በርካታ ስራዎች መስራት የሚያስፈልገን ይሆናል።